ጳጉሜን በመደመር ሀገራዊ መርሃ ግብር ቅድመ ዝግጅት በመካሄድ ላይ ነው። ኢትዮጵያ በሚቀጥሉት ዓመታት በመደመር እሳቤ አንድነቷንና ብልጽግናዋን እውን ለማድረግ አዲስ ምዕራፍ ጀምራለች። የመደመር ስድስት ምሰሶችን የሰነቀ የጳጉሜን በመደመር ሀገር አቀፍ መርሃ ግብር ዝግጅት በመካሄድ ላይ እንደሚገኝ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ገልጿል። የተለያዩ የመንግስት አካላት የየዕለት እንቅስቃሴዎችን ለማቀድ፣ ለመምራት፣ ለማስተባበርና ለማስፈጸም ኃላፊነት የወሰዱ ሲሆን ዝግጅቱና አካሄዱንም በተመለከተ ለህዝብ በተለያዩ መንገዶች የሚያሳውቁ ይሆናል። በዚሁ መሰረት የቀናቱ ስያሜና የአስተባባሪዎቹ ዝርዝር እንደሚከተለው ቀርቧል። ጳጉሜ 1 ብልጽግና የጠቅላይ ሚኒስትር ጽህፈት ቤት፣ ጳጉሜ 2 ሰላም የሰላም ሚኒስትር ክብርት ሙፈሪያት ካሚል፣ ጳጉሜ 3 ሀገራዊ ኩራት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ፣ ጳጉሜ 4 ዴሞክራሲ የትራንስፖርት ሚኒስትር ክብርት ዳግማዊት ሞገስ፣ ጳጉሜ 5 ፍትህ የፌዴራል ጠቅላይ አቃቤ ህግ ክቡር ብርሃኑ ጸጋይ፣ ጳጉሜ 6 ብሔራዊ አንድነት የጠቅላይ ሚኒስትር ጽህፈት ቤት። በዚሁ አጋጣሚ ህብረተሰቡ በተለያዩ ዝግጅቶች ላይ በመሳተፍ ሀገራዊ ብልጽግናን፣ ሰላምን፣ ሀገራዊ ኩራትን፣ ዴሞክራሲን፣ ፍትህንና ብሔራዊ አንድነትን በማሳደግና በማበልጸግ ወደ መጪው አዲስ ዓመት ተስፋ ሰንቆ ለመሸጋገር ይሁነኝ ብሎ እንዲሰራ ጥሪ ቀርቧል።